ولكنك تتعلم ان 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 تت
مالتا الكبينيم انجرينيس كماكو بحال وطاسيل تاكاميلو انت تشرشو بيتي يمري دروا بيتن شي نمتناكرو اي تاكاراي منو مالا مارين كان عندك بانشارلش نفكري زونيا ستي ينبرو نويس فكرشن سنانا قوني اني التغبا مارين يمتناكرو كوي منو مال غبانيم اي تاكاراكرش لسمو دي دموني عندي ولزنا انا بس لفلكو نجي اندر زي عينتو اجوزا بيتطبسم دموي شتين تاوكلش تسمينيالش بيتي اسو يني شجر ايدلا كاون بوالا كن دزاينت يالتغبا مارين في لفتي نتناغر يالفلك سمي لوند مش ماشي متماي مستموني تنقش متاقي مسلني اندي من لا درك هول غيزي زي بيت سمتا سرش تلطفو نو مايو مالت انديس انديس نو يونش يالشو وند مش نكون كوينتين يكلالو نم አረ ስለዚህ አሶጣ ሲል እግሩን ጠብቆ እዚህ ቤት እንደይመጣ ያውቃል ይያልሽ ነው ነምልሽ ቤቲ ቤት ይለቀሽ ተውጪ አቤታ ቤት ጭራሽ ላንድ ተከራይ ብለሽ ከወንድሜ ቤት ያባረርሽ ነው እንዴ ማንድ ነገር ነገርሽ የድሮዋን ቤት መውካቻሽ ከዚህ በኋላ እዚህ ቤት እንዱላንት መጫት ፈልገ በጣም ጥሩ እንግዲህ የሚሆነው ነገር አብረን እንዳያለና እሺ ደናነ እኔ ደናነኝ ምን ነው ደናል መስልም እንዴ ደናው ነው ሙታል ደና ከሆንኩ ይሞቱ ምን አመጣ አፍላፍ ገጥሞ ደረስኩባቸው ይያልኩ እኮ ነው ማና ማን ነው አፍላፍ ገጥሞ ደረስሽበት ሚስተና ተከራይ ተብዩ ነው ምን እንደ የማይመስለው የምታወሪው ያንተ ከራይ ደጋግሜ ከዛ ቤት እንዲለቅ አስጠንቅቄህ ነበር አንተ ግን አጉል እንደደረሰው ቤት ሰምና ምን ይያልክ ይሄው አንተ ባዳ እሱ ቤት ሰብ ሊሆን ተቃርቧል አንቺ እንዴት እንደ እንደምትናገሪው እንዴ ምን ሆነሻል ስራት ያዥ እንጂ እ ያየሁት ነው ያወራ ያለው ተንድሜ እነዛ ሁለት ሰዎች የሆነ ነገር ጀምረዋል ቆይ ስለኔ ስንዱ ነው ያወራሽ ያለሽው አመነኛ ሆኔ ተከራይ ሆናለች መጀመሪያውንም እዛ ግሩ ሲያበዛ ምንም አላማረኝም ነበር ደሞ አስጠንቅቀህም ነበር እኔ ነገር በፍጹም ማመን አልችልም ላምን አልችልም ስትወልት ተጠራጥራለህ አለ ኮሜዲያኑ ነፍሱን ይማራውና ይልቅ እኔ መንገዱን አሳይቻለሁ ሳይረፍድ መድረስ ደግሞ ያንተ ድርሻ ነው መቼ መቼ የሆነ ነገር እንዳልች ግልጽ ነው ወነቷን ነበር ማለት ነው ምኑ ወነቴን ይሄንን ካንች በፍጹም አልጠብቅም ነበር እመነኝ እኔ ጌታ እህቴ ነገረች በጠቅላላ ወነት አይደለም ለማንኛውም ከዛሬ ጀምሮ ይሄ ተከራይ ከዚህ ግቢ ለቆ እንዲወጣ ፈልጋለሁ ለምን ሲባል ምን ስላረክ ማን ሳትስጪኝ በገዛ ቤቴ ፈለኩትን ማስወጣት ማስገባት መብቴ መሰለኝ ቆይ እንዴት አርጋብት ሞላ ነው ባክ እንደስ ተቀየረ የመጣው እቴን ደሞ እንደዚህ መናገር መብት የለሽ እሷምኛ እንደዚህ ማጣራት መብት የላትም የነገረችን ነገር እንኳን ቆየ ነገርከኝ አይደለም እንዴ ምን እንደርሽ ከተከረተ ብየው ጋር እዚህ ጋር አፍላፍ ገጥበሽ ስታወሪ እንደደረሰችብሽ ነው ምን አልካንተ እና መንካ ንገረኛ መንካት ወይ አመንካት እ እቴ እኔን ዋሽታኝ አታውቅ ስጋዬን አምናታለሁ ስጋዬን አምናታለሁ እሺ እንግዲያውስ አንድ ነገር ልንገረ ዛሬ ለመጀመሪያ ጊዜ ዋሽታለች ቆይ እንዴት አርጋ ሳመነች እንዴት አመንካት እኔ እንደዚህ አይነት ሰው ነኝ ንገረኝ እኔ እንደዚህ አይነት ሴት ነኝ ወይ ሰምኛልሽ በዚህ ሰዓት ማንን ማመን እንዳለብኝ ማንን ማመን እንደሌለብኝ አላውቅ ግን ይሄ ማለት ነው ከዚህ ግቢ ለቆ ይውጣ ጨርሻለሁ
ماشي زاري مزيونة بيتوني ماسلكك ما بتندلي لك كويتة نجاكر نمسلي أنا أعرف لهم ملو أواجهنا تجمع التلالف لهم ما يسكت ده بقى الزابيتي وإذا أنت من دونه في اللاجوت من دونه على ما من أين سونا نيجي نيجي قبل كل النجار يمتقبل يوه عنده كم إيه قال لك بينه كم يستقبل من النجار إلنا بقى أنا سوه تينج بحيث إن دتون ألف لقم كارك دمو ما بتنو أبيت الدرج شالل لا أنت جن بيتي واللي مكفتن يسوي تدار بمبت بتجن متاعين وتكمل يه ما أنت دارني بتأبد كت بحيث فكرة إنه عندهن أيك أجي تاي بيس لارونج فكرة أنا أتقبلكم كزاي إنه نوت مدا زجاجج بات أمي ميجر موجن بحيث لا زجاجج شو لازم تراوت مد أنتم تباباري مهونينو سمعني الله هتي لا أنت تبزاب بهالجنجة تنسب هتي أم بيستل ميستي لاين هنتالك شام بيتين لك توت أهلا توت أوت ألو جن بيانس سوستور لتتعجسين قبل ها تج أماري سوستور ميسيل تكاري أمارة أيه نيك جرولو تك أيروا يدروك فليك وايد اللهم أباك وندمي بترى وري تمرز راسنا تتع أباك دين دال لقط كبين أتكر من على بات ليلان يوم كفلي أتك هنا عايزه بكر واسطه وقالوش إنها هي زارنا جاساتي كزيبية وشبيشان. أصوتشبيشان. إزبيد رسندة البينة غيرولو. بيتونجا لغوت أمالتا شلو. سوستو إنها مكالا لكنو. ها. إيش؟ شجرشكوينو. سولكنو. سوستو إنها لكنو. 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 إنها من يجون كناو؟ سندو تين تين تين. بق أتين عمنا ثاللو. يا يجون أنا قرتشين. أنت هاتوشين يمالك. نابني لهي دش بينيال يالكينو. يالكينو؟ أمارك هذي كبينو أتفلق عليه. فلق عليه. اسم السعي. اسم السعي. اسم السعي دللو. بترالي لين دمال اسم السعي. أنت بتوت أنك تاكو على. يلك يا مولجاي زيي درسان. ماشي مكزيولو نقدر وهلا بيت متابرش توناش بيلهن دمال دبكر قطعني يعني. لا سرتاس. أنا كم سرعت فيك أرسل وسأكل كل شيء يا رسول الله. إيه نسوي يعني كذي كبي؟ أسوتش بيجيش على. أسوتش. ما أخترعها قال. زاري نعكس هات يا سوتش. أنا أتذكر، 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 أنا أتذكر،
ማረን ማረችሽ ማረን ነው የውንድ ሜልጅ መያዝ ይችላል ገና ስለሆነ ትንሽ ከፍ ሲል ይጆል ውይ የኔ ቆንጆ ሲያምር አንቺ ታውቂያለሽ ምንም ግን ክፍለ ነኝ እሺ አንቺንም አይስ ቆይ ምንድን ነው ችግርሽ? የስካሙን ወይ በቃ ምንድን ነው ይሁንሽ ያለሽው? አማራ እንደሆነ ድሚላቸው ቤቱን ተልሽ ወጥቷል። ምንድን ነው የምትፈልጊው? በይ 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 የኔ መቤት። እኔ ራስ ለማየት እንጂ ለንዝንዝ አልመጣሁም። በቃ እኔ ያን ካየሁሽ በቃ። ማርያም በሽንም ታውጣሽ። አለው ደና ነኝ ተከራይ ገኘህ እንዴ መቼም ከዚህ በኋላ ወንድ ተከራይ እንደማታከራይ እርግጠኛ ነኝ አራስ ቀልድ ነው ደሞ በኋላ እንዳትናደድ እንግዲያውስ ቀልድ ካላቦሽ ለሌላ ጊዜሽ የሚያስቅና የሚያናድድ ቀልድ ለይተሽ ወቂ እንግዲያው ከተናደድክ እግር መንገድክን በደንብ እንድትናደድ አንድ ነገር ልጨምርልህ የወለድከው ልጅ ምንም አንተ እንደማይመስል ታውቃለህ አንድ ነገር እንኳን እኛ ቤት ውስጥ የለም ምን እያልሽ ነው ምንድን ነው የምታወሪው? መቼም ይሄን ነገር ሳረዳ ዙረ በጥፊ እንደምታጮለኝ እርግጠኛ ነኝ። ግን ደግሞ ወንድሜ ነህና አስተጎዳ ማየት አልፈልግም። ልጁ የተወለደው ልጅ አማራ ነው የሚመስል። ምን? አማራ? አዎ። በደንብ ተመልክተዋል? አፍንጫው፣ አይኑ፣ ጸጉሩ ሳይቀር እሱን እኮ ነው የሚመስለው። አንተም ነገር እንኳን አንተ የሚመስል ነገር እኮ የለውም በነብ ተመልክተዋል ልክ ብለሻል እኔም ሰሞኑን በዚህ ጉዳይ ስብሰለስል ነበር ከረምኩት አታስብ ወንድሜ ሁሉም ነገር ቀላል ነው ያው ዘመኑ የቴክኖሎጂ አይደል ቆይ ይሄ እንዴት ሊሆን ይችላል እሱን ከዛ መርመራ በኋላ ብናውቀ ይሻል አይውልህ ወንድሜ አንድ ማውቀው ዶክተር አለ አንተ የሚጠበቀው ይውለ የህፃኑን ጸጉርና ያንተን ጸጉር ለኔ መስጠት ብቻ ነው ሌላውን ነገር ለኔ ተው እሺ ወንድሜ አይዞህ በእናትህ ደና ነህ? ደና ነህ ወይ? ደና ነኝ። ምን ሆነ አለ ብለሽ? ደሞ እቺ ምን ብላ ይሆን? ልጅ አንተ ነህ ምስል ማለች? እውነት ግን ይሄ ልጅ እኔን ይመስላል? እስኪ ተመልከችው። ምን ነው እኔን ይመስላል? ቆይ እንደው አንተ ባይመስል እንኳን እንደው ምን ልታረገው? እናንተ ሰዎች ምን ማሰባችሁ? አላደረኩ ለተሳብሪ ነው ፈልጉት? ለማንኛውም አጥሚቱን ይጀልምጣ። ልጅ ግን ምን እኔ አይመስልም። ምን ነው? ማለት የምሯን ነው? ለምን ከዚህ ማትጠው ምንድን ነው ችግሩ? ምን አባቱ? ዛሬ ፊትሽ እንደጣልሽብኝ
ምን አድርጌሽ? ምን በድዬሽ ነው እንደዚህ የምትበጠብጭ? ገና ከዚህ በላይ ጨርቅሽ እንደማስጠልሽ በነግርሽስ? እኮ ለምን? ለምን ሲባል? የትኛው በደሌ? የትኛው ስተቴ? ታውቂያለሽ? በጣም ከብዙ ወንዶች ጋር ልወጣ እችላለሁ። የምር ከልቤ ግን ያፈቀርኩት አማረ ብቻ ነበር። የውነት ከልቤ አፍቅሬው ነበርኩ። አንቺ ግን ምን አደረግሽ? እና ቤቴ ትቅርብ ያልሽ ነው? በጣም ነበርኩ ይደርኳት። እኔ ትቅርብ አላልኩ፣ እንዲሁ አመሏን የነገርኩ። ግን እስቲ ደግሞ ቅረባትና በጊዜ ልስ የሚቀየር ነገር ካለ እንጂ። ብዙ ወንዶችን አስለቅሳለች እያልሽኝ እኮ ነው። እሱ እኮ ታዲያ የድሮ ታሪኳ ነው። ቢሆንም ልትነግረኝ ይገባ ነበር። ወይን እውነት ነው፣ በጣም የብዙ ሰዎች ትዳር በእሷ ምክንያት ፈርሷል። እንግዲህ በማወቅም ይሁን ባለማወቅ ባላቅም፣ በጣም ብዙ ጊዜ ከባለትዳር ወንዶች ጋር ነው መውጣት የሚያስደስታት። እንዴት ግን አንቺ ይህን ሁሉ ሚስጥር ልታቂ ቻልሽ? ጀብድ እየመሰላት እየመጣች ወንዶች የሚሏትን በጠቅላላ ትነግረኝ ነበር። ይኸውልህ አማረ፣ እኔ እርግጥ ነው አንተ እንድትጎዳ አልፈልግም፣ ግን ደግሞ እስቲ ቅረባትና የሚቀየርም ነገር ካለ ብትሞክር ነው የሚሻለው። አይሻልም? በቀል መሆኑ ነው? እየተበቀልሽ ነው ማለት ነው? ገና በቀሌን መጀመርኩ። ትሰሚኛለሽ? ህይወቴን እንደበጠበጥሽ ያንቺንም ህይወት ሳልበጠበጥ እረፍት የሚባል ነገር አይኖረኝም። እሺ የእህቴን ነፍስ አጥፍቼ ወህኒ ከመውረዴ በፊት እዛ ቤት እያለሁ ነበረ ስንዱ ትክክለኛውን የዲኤንኤ ውጤት ያሳየችኝ። ልጁ የኔ ነበረ። እህት ያሳየችኝ የዘረመል ውጤት ነበር የተሳሳተው። እኔ ነበር የተሳሳትኩት። ስንዱን አንዴ እንኳን ልሰማት አልቻልኩ። ምናልባት ዘልዬ እሷን ከማነቄ በፊት ላናግራት ብሞክር፣ ምናልባት እህቴ በሰራችው ስራ ልጎዳ ትችል ይሆናል እንጂ ነፍሷን እስከ ማጥፋት ግን አልደረስም ነበር። አጉል ስሜታዊነቴ ትዳሬንም ልጄንም አሳጥቶ ወንጀለኛ አድርጎ የእድሜን እኩሌታ 4x4 ክፍል ውስጥ እንዳሳልፍ አድርጎኛል።